የተባበሩት መንግስታት ድርጅት የሰብአዊ ረዴት ጉዳዮች አስተባባሪዎች ባወጣው በዚህ ሪፖርቱ በተለይ ደቡብ ደቡብ ምስራቅና ማዕከላዊ ደቡብ ኢትዮጵያ ከሚኖሩ 24 ሚሊዮን በላይ ነዋሪዎች 11 ሚሊዮኑ ለምግብ እጥረት የተጋለጡ መሆናቸውን ገልጸዋል ከ2012 ዓ.ም ምህረት ማብቂያ ጀምሮ 6.8 ሚሊዮን በላይ የቤት እንስሳት በድርቁ ማለቃቸውን ሞቻ አስታውቋል። በድርቁ ለተጎዱ አካባቢዎች ድጋፍ የሚያደርጉ ድርጅቶች ተጨማሪ ድጋፍ እንደሚያስፈልጋቸው ማሳሰቢያ የሰጠው ወጫ በተለይ የድርቅ ተገጆች ድጋፍ ሰጪዎች ከጠየቁት 3.9 ሚሊዮን ዶላር ውስጥ ከ2 ሚሊዮን በላይ ዶላር በፍጥነት ማግኘት እንዳለባቸው አሳስበዋል ድጋፍ ያስፈልጋቸዋል በሚል ከተለዩት 17 ሚሊዮን ሰዎች ውስጥ የተወሰነ የነፍሳድን እርዳታ ያገኙት 11 ሚሊዮን ብቻ መሆናቸውን የገለጸው ወጫ የገንዘብ ድጋፍ አለመኖር የተረጂዎች ተደራሽ ቦታ አለመገኘትና የአጋር ሰብአዊ ድርጅቶች መታጣትን በምክንያትነት ጠቅሷል የኦሮሚያ ክልል አደጋ ስጋት ስራ አመራር ቢሮ ባልደረባ አቶ ቤኛ ድሬሳ የተረጆቹ ቁጥር በተባበሩት መንግስታት ድርጅት የሰብአዊ ረዴቶች ጉዳዮች አስተባባሪ ከተጠቀሰው ቁጥር ያነሰ መሆኑን ይናገራሉ ጋርጋር ሰክስ ከንጊረን አመከናንጀ ኢመርጀንሲ አሁን በእርዳታ አሰጣጥ ሂደት ውስጥ ታቅፈው ያሉት አራት ነጥብ አንድ ሚሊዮን ናቸው ይህ እስከ ጥር ድረስ ነው ከጥር ወዲህ ባደረግነው ጥናት ደግሞ ይህ አሃዝ ወደ 42 ሚሊዮን ከፍ ብሏል የእርዳታ አሰጣጥ መጓደልን በተመለከተ ከፌዴራሉ መንግስት ሲመጣ የነበረው ድጋፍ ይቆራረጥ ነበር እኛ ግን 6 ሚሊዮን የሚል አሃዝ አናውቅም ያለን 42 ሚሊዮን ነው ከእነዚህ ውስጥ 32 ሚሊዮኑ የድርቅ ተጎጂዎች ናቸው የተቀሩት ደግሞ በጸጥታ ችግር የተፈናቀሉ ናቸው የተባበሩት መንግስታት ስለ እርዳታው መጓደል ያወጣው መረጃ በሚቆራረጠው የእርዳታ አቅርቦት ሊከሰት ይችላል ነገር ግን እየተሰጠ የነበረው ድጋፍ መልካም የሚባል ነው አቶ በኛ መንግስት ቅርብ ጊዜ ለድርቅ ተገጆቹ ላልባለው ድጋፍ ማሰባሰብ ጥሪ ከ850 8 ሚሊዮን በላይ ብር የሚገመት እርዳታ መሰብሰቡንም ተናግረዋል ወሌ ሪሶርስ ሞቢላይዜሽን ጀሜ ወንጌን ኩን ጊዜ በቅርብ ጊዜ ከግልና መንግስታዊ ድርጅቶች እንዲሁም ከግለሰቦች ጭምር የተሰበሰበው እርዳታ እስካሁን ከ7200 ኩንታል በላይ የምግብ እህል በጥሬ ገንዘብ ደግሞ ከ210 ሚሊዮን ብር በላይ ነው ይህ በአጠቃላይ በገንዘብ ሲሰላ ከ850 ሚሊዮን ብር በላይ የሚሆን እርዳታ መሰብሰብ ችለናል ይህ በጣም ትልቅ ሀብት ነው ይህ እርዳታ እንዳይመዘበር ና ለተጎጂዎች በትክክል እንዲደርስ ከፌዴራል ጀምሮ እስከ ታችኛው መዋቅር አዲስ ኮሚቴ አዋቅረናል አቶ ቤኛ የተባበሩት መንግስታት አሁንም በዚህ ዓመት የእርዳታ አቅርቦቱና ፍላጎቱን በተመለከተ አውጥቷል ያሉትን ቅድመ ጥንቃቄ አስመልክቶ ሲናገሩ ድርቁ በእርግጥ አሁንም አሳሳቢ ቢሆንም የሰብአዊ ድጋፉ ግን አሁንም ከመንግስት እጅ የሚወጣ አይደለም ብለዋል እንደ አቶ ቤኛ ድሬሳ በኦሮሚያ ክልል የሴፍትኔት ፕራሃ ግብር ተጠቃሚዎችን ጨምሮ ላለፉት ስድስት ወራት ብቻ ከ17 ቢሊዮን በላይ የሚገምት የተለያዩ እርዳታ ለ41 ሚሊዮን በላይ ተረጃዎች ተሰጥተዋል በሌላ በኩል የተባበሩት መንግስታት ድርጅት የሰብአዊ ረዴት ጉዳዮች አስተባባሪ ባለፈው ዓመት ከእርዳታ ፈላጊዎች ውስጥ 21 በመቶ የሚሆኑት የመጠለያ ድጋፍ 50 በመቶ የሚሆኑት የምግብ ድጋፍ 22 በመቶ የሚሆኑት የአይል ሰጪ ምግቦች ድጋፍንና አሁንም 50 በመቶ የሚሆኑት የመጠጥ ውሃ ለማግኘታቸውን በሪፖርቱ ላይ አመልክተዋል ሪፖርቱ አያይዞም በገንዘብ ድጋፍ መታጣትና በጸጥታ ችግሮች በሶማሌ ክልል እርዳታ ከሚፈልጉ 54 ሚሊዮን በላይ ህዝብ 32 በመቶው በኦሮሚያ እርዳታ ከሚፈልጉ 6 ሚሊዮን በላይ ህዝብ 34 በመቶ እንዲሁም በደቡብ ብሔር ብሔረሰቦችና ህዝቦች ክልል እርዳታ ከሚፈልጉ 21 ሚሊዮን በላይ ህዝብ 38 በመቶው እስካለፈውን አሰውር ብቻ እርዳታ እንዳላገኙ ይፋ አድርገዋል ለአሜሪካ ድምፅ ገልሞዳዊት ከምስራቅ ሸዋ ዞን አዳማ